ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮች ዛሬ ሪቪው ማሳያችሁ J7 እና J4 ሳምሰንግ ጋላክሲን አብረን እንመለከታለን አብረን እንከፍተውና ምን እንደሚመስል አብረን እንመለከት አብራችሁን እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ የዩቲዩብ ቻናል ላይ ሰብስክራይብ አድርጋችሁ ቴክኖሎጂ የሆኑ ጉዳዮችን ትመለከቱበታላችሁ እንዲሁም ዩቲዩብ ቻናል ያላችሁ ሰዎች ጠቃሚ መረጃ ታገኛላችሁ ማንኛውንም የሚሸጡ ዕቃዎችን ማግኘት የምትችሉበትን ፕላትፎርም ያዘጋጀን ስለሆነ እሱን ፕላትፎርም ለማግኘት ይረዳችኋልና ሰብስክራይብ እንድታደርጉ በአክብሮት ጋብዘናችኋል ቀጥታ በመጀመሪያ J7ን እንመለከታለን ባለፈው አሳይቻችኋለሁ ጥቁሩን ዛሬ የምንመለከተው የወርቃማ ጎልደን ከለሩን እንመለከታለን ከዛ በኋላ J7ን እንመለከታለን አብረን እንቀደዋለን ማለት ነው ይሄን ነው የሚመስለው J7 ጎልደን ከለሩ ውስጡ ምን አለው ባለፈውም ስላየነው እናቀዋለን ኤርፎን አለው ቻርጀር አለ ባትሪ አለ ቆንጆ ዕቃ ነው በሪያል 700 ምናምን ሪያል ነው የሚሸጠው እንደምትመለከቱት በጣም ያምራል ቆንጆ ነው ሰፋ ያለ ነው ካሜራው 13 ሜጋፒክሰል እንዲሁም 5 ሜጋፒክሰል የፊትና የኋላው ነው ኦክታ ኮር ነው 1 ጊጋሄርዝ ፐር ሰከንድ ነው እና ቆንጆ ሞባይል ነው ስልሳ4 ኦክታ ኮር ፕሮሰሰር ነው 32 ጂቢ ሜሞሪ ነው ያለው ስለዚህ ቆንጆ ነው 1.6 ጊጋሄርዝ ነው ፕሮሰስ የሚያደርገው እና ምንም አይልም ይሄን ይመስላል J7 ምን ይመስላል የሚለውን አብረን እንመለከታለን 2080 ነው በነገራችን ላይ ይሄ ላፕቶፕ የሳምሰንግ የ2018 ነው ስለዚህ ይሄኛው J7 ይሄን ይመስላል
ጄ4 ምን ይመስላል የሚለው አብረን እንመለከተዋለን። ጄ7 ይሄን ይመስላል። ጄ7 እና ይሄ ጄ7 ነው። ይሄ ጄ4 ነው። ጄ4 እና ጄ7 ውስጡ የጄ4 ተመሳሳይ ነገር ነው ያላቸው። ኤርፎን፣ ቻርጀር ተመሳሳይ ነው። ባትሪ ከፍታታለን። ጄ4 ይሄን ይመስላል። ጄ4 ይሄ ጄ7 ነው። ይሄ ጄ4 ነው። ይሄ 500 ሪያል አካባቢ ነው። ይሄ 700 አካባቢ ሪያል ነው። ዋጋቸውን ለማወቅ ምናልባት ለፈለጋችሁ ሰዎች በኢትዮጵያ ማባዛት ነው። ቀላል ነው ማለት ነው። እያንዳንዱ በነገራችን ላይ እያንዳንዱ 2018 ናቸው። ስለዚህ ይሄን ይመስላል። እንደምትመለከቷቸው ልዩነታቸው ውስጥ ፕሮሰስ የሚያደርገው ጄ4 ኤልቲ ነው። 1.4 ጊጋሄርዝ ኳድር ኮር ፕሮሰሰር ነው። እንዲሁም 13 እና 5 ሜጋፒክሰል ፍሮንት እና ኋላው ካሜራ ነው። 16 ጂቢ ሜሞሪ ነው። 2 ጂቢ ደግሞ ራም ነው ማለት ነው። ራንደም አክሰስ ሜሞሪ 2 ጂቢ ነው። ሜሞሪ ካርዱ ደግሞ ወይ ደግሞ የሞባይሉ ሜሞሪ 16 ጂቢ ነው። ይሄ ነው ልዩነታቸው። ሁለቱም ቆንጆ ሞባይል ናቸው። ዋጋቸው ያው እንደ ጥቅማቸው ይለያያል፣ እንደ ስፋታቸውም ይለያያል። ይሄ ነው የዛሬ ሪቪው። ስለተከታተላችሁ እጅግ የከበረ ምስጋና አለኝ። በሌላ ጠቃሚ መረጃዎች እስካገኛችሁ ሪቪው ወይ ደግሞ የተለያዩ ነገሮች እስካገኛችሁ ድረስ ሰላም ለእናንተ ይሁን። ሰላም ሁኑ። መልካም ጊዜን ይሁንላችሁ። ሰላም